በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰዎች እንደምን ናችሁ? ዛሬ የዩቲዩብ ተከታታይ የክራር ትምህርታችንን እንጀምራለን። በዚህም ትምህርት መሰረታዊ የጣት አቀማመጥ የቲዮሪ ትምህርቶችን በሰፊው እንማማራለን። ወደ ትምህርቱ። እንግዲህ የክራር ክፍሎች ምሳሌነታቸውና ጥቅማቸውን እናያለን ከመጀመሪያው ጀምሮ። የመጀመሪያው የክራር ክፍል የሆነው መቃኛ ነው። መቃኛ ማለት እነዚህ የምናያቸው ስድስቱ እያንዳንዱ አውታሮች መቃኛ ናቸው ማለት ነው። ስለዚህ እነዚህ ጥቅማቸው ምንድን ነው? እያንዳንዱን ድምፆች ወደ ምንፈልገው ቅኝት ወይም ወደ ምንፈልገው ድምፅ ከፍ ወይም ዝቅ ለማድረግ የሚያስችሉን የአውታሮቹ መቃኛ ናቸው ማለት ነው። ስለዚህ ምሳሌነታቸው ደግሞ ምንድን ነው? እያንዳንዱ ምሳሌነታቸው አንድ ላይ የመንፈስ ቅዱስ ምሳሌነት አላቸው እነዚህ መቃኛዎች ማለት ነው። እንዴት ነው መንፈስ ቅዱስ የተመሰሉት? የእኛን ህይወት፣ የእኛን መንገድ መንፈስ ቅዱስ እንደሚመራን እነዚህ መቃኛዎች ደግሞ የክራራችንን ድምፅ የሚመሩበት ሁኔታ አለና በዛ ይመሰላል። ሁለተኛው ቀንበር ይባላል። ቀንበር ወይም ጋድም ይባላል። ይሄ ደግሞ በእግዚአብሔር ይመሰላል። እዛ የተመሰለበት ምክንያት ይህ ቀንበር ሁሉንም ከታች የሚሄዱትን ከላይ መቃኛዎቹንም አንድ ላይ ሰብስቦ ያዘለን። ይሄ ደግሞ እግዚአብሔር ሁሉንም የሚይዝ ሁሉንም የሚያስገኝ መሆኑ ምሳሌ ይሆናል ማለት ነው። ሶስተኛው ክፍል አውታር ናቸው። እነዚህ የክራር ገመዶች አውታር ይባላሉ። በብዛት ስድስት ናቸው። የክራር ቁጥራቸው ስድስት ነው። እነዚህ ስድስቱ አውታር የሚመሰሉት በስድስቱ ቃላት ወንጌል ይሆናሉ። በብዛት ስድስት ስለሆኑ በስድስቱ ቃላት ወንጌል ይመሰላሉ። የምንመታቸው ግን እንደ ጀማሪ አምስቱን ነው። ስለዚህ እነዚህ አምስቶቹ ደግሞ በአምስቱ አዕማደ ምስጢራት ይመሰላሉ ማለት ነው። ስድስት ሲሆኑ በስድስቱ ቃላተ ወንጌል። ሌላው የክራር አካል ክፍል ግራና ቀኝ ያሉት ምሰሶዎች፣ በስተዚህ በኩል ያለው ወይም ስትይዙ ክራራችሁን ባጠገባችሁ በኩል የሚሆነው ቀኝ ምሰሶ ይሆናል። ሁለተኛው ደግሞ ተቃራኒ ሳይድ ያለው ግራ ምሰሶ ማለት ነው። ቀኝ ምሰሶ አንደኛ በፍቅረ እግዚአብሔር ይመሰላል። ግራ ምሰሶ በፍቅረ ቢጽ፣ ቀኝ ምሰሶ ድጋሚ በሐዲስ ኪዳን ወይም በመጋቢ ሐዲስ በቅዱስ ገብርኤል ይመሰላል። ግራ ምሰሶ ደግሞ በመጋቢ ብሉይ በቅዱስ ሚካኤል ይመሰላል ማለት ነው። ሌላው የአካል ክፍል ገበቴ ወይም የድምፅ ሳጥን የምንለው ይሄ አካል ክፍል ነው ማለት ነው። ይሄ ደግሞ በእመቤታችን በቅድስት ድንግል ማርያም ይመሰላል። በዛ የተመሰለበት ምክንያት ከዚህ ገበቴ ወይም የድምፅ ሳጥን የሚወጣው ድምፅ እኛ ልንዘምርበት ወይም ልናመሰግንበት ለመዳን ደግሞ መንገድ የሚሆነን ዝማሬ የምንዘምርበት ድምፅ ያወጣልና እና እመቤታችን ደግሞ ዓለምን እኛን ያዳነ ጌታችን ኢየሱስ ክርስቶስ የማስገኘቷ ምሳሌ ነው ማለት ነው። ሌላው ብርኩማ ትባላለች። እቺ ደግሞ ጥቅሟ ምንድን ነው? አውታሮቹን ገበቴው ጋር እንዳይገናኙ ወደ ላይ ከፍ አድርጋ የምትይዝልን እና ድምፁ የክራሩ ድምፅ ወደ ውስጥ እንዲገባ ወደ ገበቴው ገብቶ እንዲወጣ የምታስችልልን መሳሪያ ናት። እቺ ደግሞ በደብረ ሲና ተራራ ትመሰላለች። ሙሴ ትእዛዛቱን የተቀበለባት የደብረ ሲና ተራራ ምሳሌ ናት ማለት ነው። የመጨረሻው ክፍል መወጠሪያ ትባላለች። መወጠሪያ ይህ ደግሞ ከሁሉም ታች ነው እንደምናየው፣ ከሁሉም ክፍል ታችና መጨረሻ ያለ ስለሆነ በሰው ልጆች ወይም በምድር ይመሰላል ማለት ነው። ስለዚህ እነዚህን መሰረታዊ የክራር ቲዮሪ ትምህርቶች ወይም የአካል ክፍሎች ትርጉማቸውን እና ምሳሌነታቸውን ጥቅማቸውን በደንብ ማወቅ ያስፈልጋል ማለት ነው። እነዚህን ካወቅነ በኋላ ቀጣዩ ትምህርት ምንድን ነው የሚሆነው? መሰረታዊ የጣት አቀማመጥ እንዴት ነው? አንድ ክራር ጀማሪ ተማሪ እንዴት ነው እጆቹን ማስቀመጥ የሚገባው? አንድ የእጃችን ከተበላሸ ማስተካከል ይከብደናል። ስለዚህ ከመጀመሪያው ጀምሮ ትክክለኛውን አያያዝ መያዝ ይገባናል ማለት ነው። አንድ የክራር ጀማሪ ተማሪ ጣቶቹን በትክክል የማያስቀምጥ ከሆነ ተጽዕኖ ያደርጉበታል ማለት ነው። በድርደራው ላይ ወደፊት ፈጣን መዝሙሮችን ስንመታ እንደፈለግን በፍጥነት መምታት ላንችል እንችላለን እና ስለዚህ መሰረታዊ የጣት አቀማመጣችንን በትክክል ከመጀመሪያው ጀምሮ ማስቀመጥ ይገባናል ማለት ነው። ስለዚህ እሱን እናያለን፣ እንዴት እንደምናስቀምጥ ከዛ በኋላ እንዴት ደግሞ ኤክሰርሳይዝ እንደምናደርግ በመመልኩ እነሱን እናያለን ማለት ነው። ያው እንደተነጋገር ነው ለክራር መሰረታዊ ነገር የጣታችን አቀማመጥ ነው። ከጣታችን አቀማመጥ የመጀመሪያው ቦታውን ማወቅ ነው። ክራር ስንመታ እጃችን የቱ ጋር ቢቀመጥ ነው የተሻለ የሚሆነው?
ከፍ ቢል ነው ዝቅ ቢል ነው ወይስ መሃል ላይ ነው የሚለው ነው የመጀመሪያው ነገር። እሱ ታዲያ እንዴት ነው የሚሆነው? እዚህ አካባቢ በጣታችን ለምሳሌ አንድ ሶስት ወርደም ማለት ነው። ዝቅ ሚል ከሆነ አንደኛ እየጠበበ ነው የሚመጣው፣ ሁለተኛ ድምፁም እየወፈረ ነው የሚመጣው። የሚፈልገው ድምፅ አይሆንም። ከፍ ሲልም እየሰፋና እየጠበቀ ስለሚመጣ ትክክለኛው የክራር አያያዝ ቦታው ይሄ ይሆናል ማለት ነው። ሁለተኛው ደግሞ ጣታችን እንዴት ነው የምናስቀምጠው ነው። ጣታችን የሚቀመጠው ብዙዎች እንደ ጀማሪ ያው እንደዚህ ሊቀመጥ ይችላል፣ እንደዚህ ቀጥ አድርገን ልናስቀምጠው እንችላለን። ስለዚህ መጀመሪያ መቅረፍ ያለብን ጣቶቻችንን መመለስ ነው። የሚቀመጠው እንደዚህ ከተቀመጠ ለመምታት አይመቸንም፣ ወደ ውጭ ካልሆኑ በስተቀር ማለት ነው። ስለዚህ ሻርፕ ሻርፕ ማስቀመጥ፣ ጣቶቻችንን ሙሉ በሙሉ አውታሮ ላይ ማስቀመጥ ማለት ነው እንደዚህ። ሁለተኛው ነገር ፖዚሽናችንን ማስተካከል፣ እንደዚህ ብሎ ከነበር ጣታችን ወይም እንደዚህ ብለው ነገር ከሆነ ከአውራ ጣታችን ጀምሮ እስከ ትንሿ ጣታችን በኦርደር ማስቀመጥ ወይም መዳፋችንን ወጥ አድርገን አውራ ጣታችንን ከፍ ማድረግ ማለት ነው። ልክ ይህን አቀማመጥ ነው ክራር ሊያዝ የሚገባው ማለት ነው፣ በዚህ አቀማመጥ። ስለዚህ እንደዚህ ካስቀመጥን በኋላ እያንዳንዱን ጣት መምታት መቻል። ለምሳሌ መነሻችን ይሄ ከሆነ ይህን ስንመታ እንደዚህ ይሆናል ማለት ነው። ወደ ውጭ እንደዚህ መመታት የለበትም። እንደዚህ ብዙም ወደ ውስጥ ሳናስገባ እንደዚህ። ሁለተኛው፣ ሶስተኛው ማስተዋል ያለብን ያው አንዱን ስንመታ ሌሎቹ ቀሪ አራት ጣቶች መነሳት የለባቸውም ማለት ነው። አራተኛው፣ አምስተኛው፣ የመጨረሻውን መልሰን እንደግመዋለን ማለት ነው። መጀመሪያ የመታ ነው። ስለዚህ አመታታችን እንደዚህ ይሆናል። ቀስ አድርገን ከዛ ይህን ወደኋላ እንመለሰዋለን። ሌላው ሶስተኛው ነገር ምንድን ነው? ስንመታ የምንመታበትን ኃይል መመጠን መቻል ነው። እንዴት ነው የሚሆነው? ያ በጣም ከበዛ እንደዚህ ከሆነ የምንፈልገው አይነት ድምፅ አይመጣም፣ የሚረብሽ ድምፅ ነው የሚሆንብን። ቀስ አድርገንም እንደዚህ ከሆነ የክራሩ ውበት ሊወጣልን አይችልም። ስለዚህ ክራራችንን አይተን እንደ ክራራችን የሚያስፈልገው አይነት ምት ወይም ፓወር ማውጣት ይገባናል ማለት ነው። ለምሳሌ ይሄ ክራር ይሄ በቂ ምቱ ነው ማለት ነው። ስለዚህ በጣም መንካት የለብንም፣ ቀስ አድርገንም መንካት የለብንም። የክራራችንን ውበት ወይም የምንፈልገውን ዜማ እንዳይደብቅብን ማለት ነው። ስለዚህ ስንመታ መጥነን መምታት አለብን። አሁን ደግሞ ተከታታይ የሆኑ ስቴፖችን አንደኛ ጣታችንን የምናፈጥንበት የምንችላቸው፣ ሁለተኛ ደግሞ ድምፃቸውን ልንለይ የሚያስችሉን ስቴፖች አሉ። እነሱን በተከታታይ ብዙ ስቴፖች አሉ፣ በዛሬ የተወሰኑትን እናያለን ማለት ነው። የመጀመሪያውን ስናይ መጀመሪያ ቅድም እንዳየነው ቅኝቱን ራሱን መምታት ነው። አንደኛው ስቴፕ እና ዋነኛው ስቴፕ ቅኝቱን እንዴት ነው የምንመታው? መነሻችን ይሄ ከሆነ ይሄ ይሆናል የመጀመሪያው ስቴፕ። ይህን ስቴፕ በደንብ በመደጋገም ድምፃችን ጋር ማለት መቻል። ሶስት መሰረታዊ ነገሮች አሉ። የመጀመሪያው ጣታችንን መምታት ነው። ሁለተኛው ድምፅ ማስገባት ነው። ሶስተኛው ደግሞ ሪትም እናስገባለን። ሁሉንም በሂደት ስለምናስገባ መጀመሪያ ላይ ጣት መተናል። ሁለተኛው ደግሞ አሁን ማስገባት የሚጠበቅብን ድምፅ ነው። ድምፅ እንዴት ነው የምናስገባው? ክራሩ የሚለውን ዜማ ተከተለን እኛም አብረን ላይ ያለን ማለት መቻል ማለት ነው። ለምሳሌ ይህች የመጀመሪያዋ ሜጀር ድምፅ ላ ላ አብረን እኩል እንድንለምዳቸው እኩል አብረን ማለት ክራራችን ጋር ላ። ሁለተኛው ከሰማነው በኋላ ማስመሰል መቻል ማለት ነው። ላ። ሶስተኛው ላ። መጨረስ ያለብን በጀመርንበት ነው፣ ካልሆነ ዜማው ተንጠልጥሎ የሚቀረው አያርፍልንም። ስለዚህ ስንመለስም በተመሳሳይ መልኩ እየደጋገምን
ድምጻቸው ጋር በደም በማዝ ላ አሪትም ደግሞ እንዴት ነው የምንከተው? ሶስተኛው አንድ ስቲፕ ላይ ነው ያለነው። ሶስተኛ የምንከተው ነገር ሪትም ነው። ሪትም ደግሞ እንዴት ነው የምናስገባው? በእግራችን በአንደኛው እግራችን ክራር በያዘው ባይሆን ጥሩ ነው። እንደዚህ ክራራችን ከፍ ዝቅ እንዳይል ባልያዘው እግራችን አብረን ክራራችን ጋር እኩል መምታት ማለት ነው። አንደኛው ስቲፕ ላይ እኩል ነው የምንመታው። ሪትም ለምንድን ነው የሚጠቅመን? አንደኛ የመዝሙራችንን ታይሚንግ ለመጠበቅ ነው። ስንጀምር በጀመርንበት ፍጥነት እንድንጨርስ የሚያስችለን ሪትም ነው ማለት ነው። ስለዚህ እንዳንፈጥን እንዳንዘገይ የሚያደርገን ሪትም ስለሆነ እሱን እናስገባለን ማለት ነው። እንዴት ነው የምናስገባው? ድምፅና ጣት አስገብተን ነበር። አሁን ደግሞ ሪትም አንድ ላይ ድምፃችንና ጣታችን ጋር አንድ ላይ መርገጥ ማለት ነው። እንደዚህ ሆና ማለት ነው የመጀመሪያው ስቴፕ። ይህን በደንብ በደቂቃ ቢያንስ በቀን እያንዳንዱን ስቴፕ ከአስር ደቂቃ ያላነሰ መሰልጠን አለብን። አንዱን ስቴፕ አሁን ለምሳሌ ያየነውን የመጀመሪያውን ስቴፕ በቀን ቢያንስ አስር ደቂቃ መሰልጠን ይገባናል ማለት ነው። ስለዚህ ይህን ከደጋገምነው በኋላ በደንብ ስንችለው ወደ ሁለተኛው ስቴፕ። ሁለተኛው ስቴፕ ደግሞ ምንድነው? ራሱን ነው፣ ተመሳሳይ ነው። ደብል ደብል እየመታ መሄድ ብቻ ነው የሚጠበቅብን። እንዴት ነው ደብል የምንመታው? ለምሳሌ ስንጀምር በዚች ነበር የመታ ነው፣ ሁለት ጊዜ እንመታዋለን። ይህ ከእጃችንን ለማፍጠን በጣም ወሳኝ የሆነ ትሪንግ ነው ማለት ነው። መጨረሻ ላይ አንድ ጊዜ ሆና የምንመታው ስንመለስም ሁለት ሁለት እንመታና መጨረሻ አንድ ጊዜ። ይህን በደንብ ድምፃችን ጋር እና አሁንም ሪትም ጋር። የዚህኛው ሪትም ደግሞ ትንሽ ይለያል። ሁለቴ አይደለም የምንረግጠው፣ አንድ ጊዜ ነው። በሁለት ምት አንድ ጊዜ እንረግጣለን። እንዴት ነው የምንመታው? ሁለተኛው ላይ ብቻ ነው የምንረግጠው ሪትም። ለምሳሌ ካረግን የመጀመሪያው አትመታም፣ ሁለተኛው ላይ እዚህም ላይ ተመሳሳይ፣ ሁሉም ላይ ሁለተኛው ላይ ነው ሪትም የሚይዘው ማለት ነው። ስለዚህ እንዴት ይሆናል? እንደዚህ ይሆናል ሁለተኛው ስቴፕ። ይህንም ቅድም እንደተነጋገር ነው በሰፊው ሰዓት ወስዳችሁ በደንብ ማሰልጠን ይገባችኋል ማለት ነው። ሶስተኛው ስቴፕ ደግሞ አሁን እንዳልነው ተመሳሳይ ሆኖ ሶስት ሶስት ጊዜ እናደርገዋለን። ትሪፕል እናደርገው እና መጨረሻ ላይ አንድ ጊዜ ይሆናል ማለት ነው። እነዚህም በደንብ በመደጋገም መስራት ይጠበቅብናል ማለት ነው። ስለዚህ እስካሁን ያየናቸውን ትምህርቶች ጠቅለል ስናደርጋቸው መጀመሪያ ቲዮሪ ፓርቶቹን አይተናል። ይህ ክፍል የክራር እያንዳንዱን የአካል ክፍሎች ስራቸውን እና ጥቅማቸውን ምሳሌነታቸውን አይተናል። ሁለተኛ የጣት መሰረታዊ አቀማመጥ አይተናል። ጣታችንን በትክክል ማስቀመጥ ይገባናል። ሶስተኛው ነገር ምንድን ነው? ቅኝት ነው። ቅኝት እንዴት እንመታለን? እጃችንን ካስቀመጥን በኋላ ቅኝት ድርደራ ከምን ይነሳል? ምን ላይ ይጨርሳል የሚለው ነው ማለት ነው። ያንን ነገር ደግሞ አይተናል። ሶስተኛ ነገር ምንድን ያየ ነው? ከቅኝት በኋላ ጣታችንን ሊያፈጥኑ የሚችሉ ሁለት ስቴፖችን አይተናል። ስለዚህ ሁለተኛው ምንድን ነው? ከቅኝት አንደኛው፣ ሁለተኛው ደግሞ የጣት ኤክሰርሳይዝ ነው። ራሱ ቅኝትን ነው የምንለው። ሁለት ሁለት ጊዜ ደብል ደብል እየመታን መጨረሻ ላይ ያለችው ሜጀር አንድ ጊዜ፣ ከዛ ወደኋላ ስንመለስም በተመሳሳይ መልኩ ሁለት ሁለት ጊዜ እየመታን መጨረሻ ላይ አንድ ጊዜ። ሶስተኛው የጣት ኤክሰርሳይዝ ደግሞ ተመሳሳይ ነው። ሶስት ጊዜ ማድረግ ትሪፕል እንመታና መጨረሻ ላይ አንድ ጊዜ፣ ወደኋላም ተመሳሳይ ሶስት ሶስት ጊዜ እየመታን መጨረሻ ላይ አንድ ጊዜ። ያንን ግን ስንመታ ሁሉንም ሪትማችንን እየጠበቅን መሆን አለበት። ምክንያቱም ሴንስ እንዲሰጠን ወይም ደግሞ ስንመታው ያንን ነገር ወደ ውስጣችን እንዲገባ ዜማው በስቴፕ መምታት አለብን። ዜማውን በፍጥነት ወይም በቀስታ መሆን የለበትም። ስንጀምር እስከምንጨርስ ያለው ታይሚንግ ተመሳሳይ መሆን አለበት። ስለዚህ ሪትማችንን እየጠበቅን እነዚህን ነገሮች በተደጋጋሚ በየቀኑ
ቢያንስ ለሁለት ሰዓታት በደንብ ልምምድ ማድረግ ይጠበቅብናል ማለት ነው። እያንዳንዱን ስቴፖች ቢያንስ ለሶስት ጊዜ 10-10 ደቂቃ እያደረግን ሁለት ሰዓት እስኪሞላ ሚኒመም ነው ሁለት ሰዓት። ከዛም በላይ የምትሰለጥኑ የተሻለ ነው ጣታችሁ በደንብ እንዲፈታ። ቀጣዩ ስቴፕ ደግሞ ከዚህም የሚከብድ ስለሆነ ያንንም እንድትችሉት እና ወደ መዝሙሩን ለመግባት የሚያሰኛችሁን አቅም እስክታገኙ ድረስ በደንብ መለማመድ ይጠበቅባችኋል ማለት ነው። ስለዚህ ለሚቀጥለው ትምህርታችን ዝግጁ እንድትሆኑ መዝሙርም ብንዘምር ከበድ ያሉ የጣት ኤክሰርሳይሶችንም ለመስራት እንድትችሉ እስካሁን ያየናቸውን የጣት ቴክኒኮች በደንብ መለማመድ ይጠበቅባችኋል ማለት ነው። ጥያቄና የተለያዩ አስተያየት መልእክቶች ካላችሁ ኮሜንት ሴክሽን ላይ ጻፉልን። ሳምንት እንገናኛለን። እስከ ሳምንት መልካም ቆዩ። ስብሐት ለእግዚአብሔር።